የእግዚአብሔር ሰው በትንቢት ቃል እህታችን ወልደ መታለች በትንቢት ቃል በትንቢት ማን ነው እዚህ ቤት እጅ ያለው ሰው አለ ሲለጌታ ለኢየሱስ ሚገርም ነው እሺ እህታችን ንግስቲ ትባላለች የመጣችው ከኤርትራ ነው 2010 ላይ ኢትዮጵያና ኤርትራ ፍቅር ሲሆኑ ወደዚህ መጣች እህቷን ለመጠየቅ እዚህ ሀገር እህት አላት እሺ የወንድሜ ባለቤት ጉባኤ መሃል ይያሉ ወንድሜ ሲነግረኝ እህቷና አሷ መንታ ናቸው ይመሳሰላሉ መጣክና ለሷ ቀጥታ በትንቢት ጭንገፈ ያስቸግርሻል አይደል አልካት ቤተምነቷ ምን ነበር ዝቤ ስትመጣ ኦርቶዶክስ ናት ኦርቶዶክስ መጣች ቀጥ ብላ አብራ አጠገባ ሄክና እነሱ ጋር ይመሳሰላሉ አንድ ናቸው አሃዚ ቸርች መቶ ቸርች ውስጥ መንታ ናቸው አንድ አይነት ናቸው እሺ እህቷ ሚገርም አራት ልጅ አላት የሷ እህት ግን አንተ ቀጥታ ሷ ጋር መጣና ጭንገፈ ያስቸግርሻል አይደል አልካት አዋለች በመገለጥ በመገለጥ የዛሬ አመት ልጅ ወልደሽ ለመስክርነት ትመጫለሽ ብለ ትንቢት ተናገር አቤት አቤት እሺ አራት ጊዜ ጨንግፎባታል ሶስት ጊዜ ከተወለደ በኋላ አርፎባታል አንድ ልጅ አላት አራት ጊዜ ጨንግፏል ጨንግፏል ሶስቱ ወልዳ ሞተዋል ከዛ የጭንገፋው መንፈስ ተሰበረ ወልደሽ መተሽ ተመስክሪያለሽ ብለ ቃል ተናገር እሺ የእግዚአብሔር ሰው እንደ ተናገርከው እዚህ ቤተሰብ ጋር ሳልፋ ወደ ኤርትራ ተመለሰች ጸነሰች በአመቱ እቺን ብላቴና ወለደች ይሄው አሁን ለጌታ ለኢየሱስ ሚገርም ነው ለመስክርነት ቆንጂዬ ልጅ ይዛ መታለች ቀጣይም ሌላ ልጆችን ወልዳ እንድትመጣ ከራሷ አንደበት እንሰማለን እሷ ትግሪኛ ስለምችል ወንድማችን ኢንተርፕሬት ያረግላታል ኔሲ አጨብጭውላ ከኤርትራ አስመራ ለጌታ ለኢየሱስ ካብ ኤርትራ እመጽእ ሽማይ ንግስት ሀጎስ በሃል መሰረትኩ መጽከሎ ካብ ኤርትራ ምርባዕተ ዓመት ክጽለየለ ኢለ እመጽእ ተጸሊለ ከዓ ነዚያው ኣልዓውሊ ዘመጽእ ኣለኹ ምስክርነት ተቐቢለ ቅድሚኡ ግን ተወሊዶም ሞቱ ነይሮም ይኸደኒ ነይሩ ጥንሲ የሸግረኒ ነይሩ ቲቪ ነይረ ቲቪ ርእን ስለዝነበርኩ ከዓ ክፍወስ ምኻነይ ኣሚነ የመጽእ የዛሬ አራት ዓመት ስመጣ እንዲጸልይልኝ ነው የመጣሁት አምኜ ቴሌቪዥን እመለከት ነበር ከዛ እዚህ ብመጣና ቢጸልይልኝ መውለድ እንደምችል አምኜ መጣሁ ተጸልየልኝ እንደተጸልየልኝ ደግሞ ዛሬ እዚህ ነበርኩኝ ባይሰው አብሪያት ከሷ ጋር አብሪያት ነበር አዎ እኔ ነኝ እጃት የመጣሁኝ እሺ አብረን ነበርን እሺ ባለቤቴ እህቷ ናት አይደንቲካል ትዊንስ ናቸው በጣም የሚመሳሰሉት እኛ አራት ልጆች ወልደናል እሷ አንድ እንደወለደባት ከዛ በኋላ በተታታይ አራት ጊዜ ጨነገፈ አራት ጊዜ ሶስቱ ወልዳ ሁለት በአምስት ወር በስድስት ወር ነው የሞቱባት ከዛ ሶስት ጊዜ ደግሞ ጨነገፈባት እዚህ ስንመጣ ቀጥታ እኔ ገረመኝ ያው አይደንቲካል ስለሆኑ ለየት ከባድ ነው መንታ ስለሆኑ አይደንቲካል ናቸው በዛ ላይ ተመሳሳይ ናቸው ኦኬ አንድ ላይ ይመሳሰላሉ አዎ በጣም ይመሳሰላሉ ቀጥታ መጣ እዛ ጋር ቆመን ነበር የዛሬ አራት አመት ቀጥታ መጣና እሷን የተናገርካት ጭንገፋ አስቸግርሻል አብራሃት ነበር አብራሃት ነበርኩኝ እኔ ነኝ ያስተረጎምኩት የዛኔ ኦኬ ትንቢቱን ስናገር አዎ እሺ ምን አልኩ ጭንገፋ አስቸግርሻል አልካት አዎ በትክክል ያስቸግረኛል አለች የመጣነውም ለዛ ፐርፐስ ነበር ትወልጃለሽ መተሽ ትመሰክሪያለሽ አልካት አዎ መጥቼ መሰክራለሁ አለች የዛሬ አመት ትወልጃለሽ አልካት ልክ እንደሄደች በአመት ወለደች ማለት ነው እቺ ልጅ ለጌታ ለኢየሱስ ሚገርም ነው ትንቢቱ በመጣ በአመቱ ወለደች አሁን ነው 3 ሳኛ አመቷ ነው ሚገርም ነው በ3 አመት ከ9 ወር በኋላ ነው የመጣሁት ትንቢቱን ስናገር አምና ነበር እሷ አምና ነው የሄደችው አዎ እኔ ነገራችሁኝ ኢንፎርሜሽን ነበር የመጀመሪያ ቀን ላይ መጣ ነው ከዛ በኋላ አልተመጣንም እዛኔ መጣን ከዛ በኋላም አልመጣንም የመጣችሁበት ቀን ነው መልእክት መጣልን ሄደን ይሄው ዛሬ ከአራተኛ አመት በኋላ ነው የምንመጣው 3 አመት ከ9 ወር በኋላ እቺን ቆንጂዬ ልጅ ወልዳ ነው የመጣችው አዎ 3 ጊዜ ወልዳ ነው የሞተባት 3 ጊዜ ወልዳ ሞተባት አራት ጊዜ ደግሞ ጨነገፈባት እስቲ እሷ በትግርኛ ትመስክር አብዝክ መጽ ከለኩስ አሚን አይመጽእ ክጽለየለይ ጋር ሁሉ ጊዜ እዝል ነረ ሰላም ስኮነ መጽእ አብዝ ተጸልይለይ ክጸል ምስተጸልየልስ ኮልድ መሐነስ አምን ነረ ንጸሎት ጋር ሁሉ ጊዜ እዝል ነረ
دلية خامس إيه تصلي لي والعوالي ده مسيح بس يشانان بإرترا بأسمر الله بعالم زور الله إرترا بيان لجيل الله كزر هارج ميمتا مركموس الله عند الله مولد الله من ميل الله هيا سلاسا أسرع سلام مستعمل إدمي أسكتر الله كنيك راون عند ديكا كصلي الله ركعت ما يقدر تبوك سيابير لسوا يدر رسوك سيابير عرض جيل الله موتوال باب مستني على سيابير متى لج سيت لج أقفا متى لج ميكتلو هلت شياسوس الزبير من تالي جيزش المجالس مكان النت كزرش لا يصبر كمور كنيقار تالي يصبر انقفا يصبر جاتشو كفار قلنا تصبر أبل صبر يهندل هندل تنبيت بمقالة نقر كش طول جالس بي ما شعودين ايج ما شعوة او اسي وونا تاسو ايه لسي جيتا سي كبران دو باقات من تسمش هاگوس دستا بيتسم من على متنوري بكتا ماستا على حزب من على كل بيتسم تحاگوسو بيتسمو چه هلوم دستنيوش ناچو دستا لاچو عرات كيزي اللي جموتو بشال او ثلاث توليدهم ميتهم أربعة تقيدهم شو عادة سبات من سوس توليدهم يموتون أرات دموت انقفانهم سبات سكزي او ماي غار لذي كي تس كبران دو باكات كلاتكم حواتي اب اير اترات نبرو بأمنت ندهر مزيقكم زي كون نقر يلن اب يسوس كرسوس بأمنت كل يخوني كلاتكم مسيحكم تصليلكم كابزناتي كتمهارو ينقركم الله عجب تقولات يلي جيشين سمنا الشاك ما نالشاك هياب هياب ستوتا مالنو هياب اسي كاقو ناتشو لالسو نيبالو لين نقرب بتنبي تقدمو البل سي نغري بتمي تقدموال بال اجاچو كفار بالعالم زوريا بايثيوبيا باراتو ماغداچا بسباتو مازن بامريكا بكندا باوستراليا بتلاي يالم لا يوناچو بيتيل تي في متملكتو يزاري 2010 بايثيوبيا كالندرا قطاطر ازي بيت متاچ سبات غيزي لج موتو باتال اوريدي فيل ارغوال چنگفوال اغزابيهير يتكمتچبت درس هيدو شنغفا تسبرة لجول دشت مجالش بلوم ايو قنجية سيت لج ستوتا متبال سيت لج ستوات كا اسمرا كا ارترا لمسكرنت متالج ما نو قطعي ترنيا بزي تي بي امي سماي بزي بي تي عدل اندك زيابير نبي لناغر اسوال لجنو يزاي متالجو انت دمو يتكفة تبر انت دمو منتا منتا بركت ودزي بيت با يسوس بيزت متال بتوارر كبس فراك زيابير يا كبرهان بالك سبك كتما اغزابير راس يارغال بتسبرك بسفرا اغزابير يتقنهال اغزابير سماياتن بانچي لا يكفتان تنگفا كسري لا يسبران يچي بلاتينا بيسوسم يتباركش تهون سماي بلايا لا يكفت سرا يطلات اند جيرس بيسوس كريستوس سم امين